سلام دیت ناچو لاتون بیال لاتو با سلام تا ادرس آچو اند تلم مدو سلام بیال لون یه یشان اکتیوب نو بازار ویدیو آچن یه اسرائیل تنیاکفل چابتر تو مایکرو ارگانیزمس سلام میلو اجل لاتو کار بیال لون مایکرو ارگانیزمس بن میلو یونیت وست اسرا اند ساب توپیکو چارلو یه مجمع مراو ساب توپیک ویم 2.1 overviews of مایکرو ارگانیزمس سلام نو ሁለተኛው ላይ ወይም 2.2 ላይ ስንሄድ ኢዩ ባክቴሪያ የሚል እናገኛለን ስለዚህ ስለሱ ዲስከስ እናረጋለን 2.3 ደግሞ አርኪያዎቹን እናገኛለን 2.4 ላይ ወይም አራተኛው ፓርት ደግሞ ወይም አራተኛው ሳብ ቶፒክ አባውት ፈንጃይ ነው ስለ ፈንገሶች እናያለን 2.5 ላይ ስንሄድ ወይም አምስተኛው ሳብ ቶፒክ ፕሮቶዞዋ የሚል ነው ስለዚህ ስለ ፕሮቶዞዎች እናያለን 2.6 ወይም 6ኛው ሳብ ቶፒክ ደግሞ ቫይረስስ ነው ስለዚህ ስለ ቫይረሶች ዲቴል ሐሳቦች አሉ እነሱን ዲስከስ የምናደርግበት ነው 2.7 ላይ ኖርማል ማይክሮባዮታ ወይም ኖርማል ፍሎራ የሚላለ ስለዚህ ስለ እነሱም የምናይ ይሆናል ማለት ነው 2.8 ወይም 8ኛው ሳብ ቶፒክ ደግሞ ሞድስ ኦፍ ዲዚዝ ትራንስሚሽን ነው ስለዚህ እንዴት ነው በሽታዎች እንዴት ይተላለፋሉ የሚለውን mode of transmission እናያለን 2.9 ላይ uses of microorganism የሚለውን የማይክሮኦርጋኒዝሞችን ጥቅማቸው ምንድነው ምን አይነት ሮል አላቸው የሚለውን እናያለን የመጨረሻው 11ኛው ሳብ ቶፒክ renowned microbiologist in Ethiopia ይላል ስለዚህ በማይክሮባዮሎጂ ለሀገር የሚጠቅም ስራ የሰሩ የኢትዮጵያ ማይክሮባዮሎጂስቶች እነማን ናቸውና ምን ምን ሰሩ የሚለውን የምናይበት ይሆናል ማለት ነው ስለዚህ እነዚህ 11 ሳብ ዩኒቶች በዩኒቱ ማይክሮኦርጋኒዝምስ በሚለው ውስጥ የምናገኛቸው ናቸው ማለት ነው በፓርት 1 ይዤላችሁ የቀረብኩትኝ ኦቨርቪውስ ኦፍ ማይክሮኦርጋኒዝምስ የሚለው የመጀመሪያውን ሳብ ቶፒክ ይሆናል ማለት ነው ኦቨርቪውስ ኦፍ ማይክሮኦርጋኒዝም በሚለው ውስጥ እንግዲህ ማይክሮኦርጋኒዝም ምን ማለት ነው ወይም ከዴፊኒሽናቸው ጀምረን እነማን እንደሆኑ ፕላስ ቱ ዛት ክላሲፊኬሽናቸውንም በዚሁ የምናይ ነው የሚሆነው Now microorganisms also known as microbes እንግዲህ microorganismsዎችን alternatively microbes ብለን ልንጠራቸው እንችላለን ወይም microorganismም እያልን ልንጠራቸው እንችላለን ስለዚህ ከስማቸው ስንነሳ microorganism ይላል ዘን micro የሚል ቃል እናገኛለን micro ማለት small ማለት ነው so microorganisms እንል small organism ማለት ነው በሌላ አባባል so by definition microorganisms are organisms that are too small to be seen clearly with unaided human eye ማለት ነው ስለዚህ በሰው አይን ሊታዩ የማይችሉ በጣም ትንሽ ወይም ጥቃቅን የሆኑ ኦርጋኒዝሞች ወይም ህይወት ያላቸው ኦርጋኒዝሞች ምን ብለን እንጠራቸዋለን ማይክሮ ኦርጋኒዝም ብለን እንጠራቸዋለን እነዚህን ማይክሮ ኦርጋኒዝም ታዲያ ምንም አይነት ማግኒፋይንግ ኢንስትሩመንት ሳንጠቀም እንዲሁ ባይናችን ልናያቸው አንችልም ስለዚህ በጣም ጥቃቅን ስለሆኑ ባይናችን የማናያቸው ከሆነ እንዴት ነው ልናያቸው የምንችለው ማይክሮስኮፕ በመጠቀም ነው ማይክሮስኮፕ ስንል ማይክሮስኮፕ is a device or an instrument that used to magnify small living organism or small object ማለት ነው ስለዚህ የትኛውም ይሁን living organismም ይሁን ወይም ደግሞ objectም ቢሆን ባይናችን የማይታዩ ትንንሽ ወይም ጥቃቅን የሆኑ ኦርጋኒዝሞችን ወይም የትኛውንም አይነት object አጉልቶ የሚያሳየን መሳሪያ ምን ይባላል ማይክሮስኮፕ ይባላል ማይክሮስኮፕ እንደምታስተውሱት ሁለት ፕሮፐርቲዎች አሉት አንደኛው ፕሮፐርቲ ሪዞሉሽን ይባላል ሪዞሉሽን ማለት ዳብሊቲ ኦፍ ዘ ማይክሮስኮፕ ዳት ዩዝድ ቱ ሰፓሬት ቱ ክሎዝሊ ሪሌትድ ኦብጀክት ማለት ነው ስለዚህ ሁለት ተጠጋግተው ያሉ ኦብጀክቶችን ወይም የትኛውንም አይነት ኦብጀክት ሰፓሬትሊ ወይም አራርቆ የሚያሳየን የማይክሮስኮፕ ፕሮፐርቲ resolution እንላለን ሁለተኛው ፕሮፐርቲ ደግሞ magnification ነው magnification ስንል this is the ability of the microscope that can be enlarge or increase the sizes of the object or the cell ማለት ነው ስለዚህ magnification ስንል አንድ በጣም ትንሽ ወይም ጥቃቅን የሆነ ኦርጋኒዝም ካለ ወይም object ካለ ሳይዙን አተልቆ የሚያሳየን ከሆነ ይሄ property of microscope ምን እንለዋለን magnification ብለን ጠራለን ስለ ማይክሮኦርጋኒዝሞች የሚያጠና ሳይንስ ምን ይባላል ብትባሉ ማይክሮባዮሎጂ ይባላል ማይክሮባዮሎጂ is the science that studies about microorganism ማለት ነው ስለዚህ ስለ ማይክሮኦርጋኒዝሞች የሚያጠና ሳይንስ ምን ይባላል ማይክሮባዮሎጂ ይባላል ስለዚህ ማይክሮባዮሎጂ ላይ ደግሞ ስፔሻላይዝ ያደረጉ ሰዎች ወይም
ስለ ማይክሮ ኦርጋኒዝም የሚያጠኑ ሰዎች ደግሞ ማይክሮባዮሎጂስት ብለን እንጠራቸዋለን ማለት ነው። እነዚህ ማይክሮ ኦርጋኒዝሞች እነማን ናቸው ስንል አንደኛ ባክቴሪያዎች ናቸው፣ ሁለተኛ ፈንጃዮች ወይም ፈንገሶች አሉ፣ ሶስተኛ አልጊዎች ናቸው፣ አራተኛ ቫይረስስ፣ አምስተኛ ፕሮቶዞዋ። እዚህ ጋር ስሉ ላይ እንደምታዩት እዚህ ጋር ፓራሚሼም አለች፣ እዚህ ጋር አሜባ ማለት ነው። የአሜባና የፓራሚሼም ስትራክቸር ነው። ስድስተኛ ላይ ሄልማንተሶች በስፔሻል ኬዝ አሉ። ናው እዚህ ጋር አንድ የምትዙልኝ ነገር ሁሉም ፈንገሶች፣ ሁሉም ሄልማንተሶች፣ ሁሉም አልጌዎች ምን አይደሉም? ማይክሮ ኦርጋኒዝም አይደሉም። ለምሳሌ ፈንገሶቹ ጋር ስንመጣ ማይክሮስኮፒክ ፈንገስ አለ ወይም ፈንጂ አለ፣ ማክሮስኮፒክ ደግሞ ፈንጂ አለ። ስለዚህ ማይክሮስኮፒኮች ናቸው ማለት ነው ማይክሮ ኦርጋኒዝም የምንላቸው። ማክሮስኮፒክ ለምሳሌ እንደ ሙሽረም ወይም ደግሞ እንጉዳይ የምንለው በአይናችን የሚታይ ትልቅ የሆነ ኦርጋኒዝም ወይም የፈንገስ አይነት ነው። ስለዚህ ይሄኛው በአይን ስለሚታይ ማይክሮስኮፒክ አይደለም። አልጌዎቹም ጋር እንዲሁ አለ። ሄልማንተስ ጋር ስንመጣ ይሄ ስዕሉ ላይ የምታዩት የታፕ ወርም ወይም የኮሶትል ስትራክቸር ነው ወይም ደግሞ ፒክቸር ነው። ስለዚህ እነዚህ ሄልማንተሶች ወይም ከዚህ በተጨማሪ ብዙ አይነት ኦፍኮርስ ሄልማንተሶች አሉ ወይም ወርሞች አሉ፣ ትላትሎች ማለት ነው። ስለዚህ እነዚህ በጣም ላርጅ የሆኑ ኦርጋኒዝሞች ናቸው። ኢንሴንስ ምን አይባሉም ነው? ማይክሮስኮፒክ ስላልሆኑ ማይክሮ ኦርጋኒዝም ልንላቸው አንችልም። ሶ በምን ወይ ነው ይሄ ሄልማንተስ ማይክሮ ኦርጋኒዝም ልንል የቻል ነው ካልን፣ እንደሚታወቀው የእነዚህ ሄልማንተሶች ወይም የዋርሞቹ ፓቶጀኒክ የሆኑት ወይም በሽታ የሚያመጡት ምን ስቴጃቸው ነው? ላርቫል ስቴጃቸው እና ኢግ ነው። ስለዚህ እንቁላሉና ላርቫል ስቴጅ ኦፍ የሄልማንተሶች ምንድናቸው? ማይክሮስኮፒክ ናቸው ወይም ደግሞ በአይናችን አይታዩ። ስለዚህ ሄልማንተሶች ማይክሮ ኦርጋኒዝም ናቸው ስንል በምን ማለታችን ነው? ማይክሮስኮፒክ ኢጋቸውና ላርቫቸው ላይ ፎከስ ስለምናደርግ ነው እንጂ ኦልሬዲ ኖርማል የሚታየው ትልቁ ወርም ምን አይደለም? ማይክሮስኮፒክ ስላልሆነ ማይክሮ ኦርጋኒዝም አይደለም ማለት ነው። ሶ አሁን እነዚህንና ሌሎችንም ትልልቅ የሆኑ ኦርጋኒዝሞችን ኮሌክቲቭሊ በኢቮሉሽናሪ ሂስትሪ ወይም በፋይሎጀኔቲክ አስፔክት በሶስት ዶሜን እንከፍላቸዋለን። ግልጽ ነው። ስለዚህ ሁሉም ኦርጋኒዝሞች በስንት ዶሜን እንከፍላቸዋለን? በሶስት እንከፍላቸዋለን። የመጀመሪያው ዶሜን ዶሜን ኦፍ አርኪያ ይባላል። ስለዚህ ሁሉንም አርኪያዎቹን አንድ ላይ ማለት ነው፣ ወይም ጠቅልል አድርጎ ሁሉም አንድ ላይ ዶሜን ኦፍ አርኪያ ይባላል። ሁለተኛው ደግሞ ዶሜን ኦፍ ኢዩ ባክቴሪያ ነው፣ ዘ ሆል ባክቴሪያ ማለት ነው። ሶስተኛው ዶሜን ደግሞ ዶሜን ኦፍ ኢዩ ካሪያ ወይም ኢዩ ካይሮታ ብለን እንጠራለን። ስለዚህ ዶሜን ኦፍ ኢዩ ካሪያ ወይም ኢዩ ካይሮታ የምንላቸው ፕላንቶችን፣ አኒማሎችን፣ ፈንገስ፣ ፕሮቶዞዋ፣ አልጌ። ስለዚህ ኢዩ ካይሮቲክ የሆኑ ሴሎች በሙሉ አንድ ላይ ኢዩ ካይሮታ ወይም ኢዩ ካሪያ ብለን እንከፍላቸዋለን ማለት ነው። እስኪ ፒክቶሪያሊ እናያቸው ምን እንደሚመስሉ ወይም በፋይሎጀኔቲክ አስፔክት እናያቸው እስኪ። ሶ ፋይሎጀኔቲካሊ ስናያቸው በመጽሐፋችሁ ውስጥ ያለ ፒክቸር ነው። ስለዚህ ይሄ ፒክቸር እዚህ ጋር እንደምታዩት ባክቴሪያዎች አሉ። ሶ እዚህ ጋር ያሉት ሁሉም ባክቴሪያዎች ናቸው። እዚህ ጋር በሪድ ከለር ያሉት ደግሞ አርኪያዎች ናቸው፣ ዶሜን ኦፍ አርኪያ ማለት ነው። እዚህ ጋር ያሉት ደግሞ ዶሜን ኦፍ ኢዩካሪያ ወይም ዶሜን ኦፍ ኢዩ ካይሮታ የምንላቸው ናቸው። ይሄ ፒክቸር ትሪ ኦፍ ላይፍ ወይም ፋይሎጀኔቲክ ትሪ ተብሎ ይጠራል። ፋይሎጀኔቲክ ትሪ ማለት ምን ማለት ነው? ኦርጋኒዝሞቹን ጄኔቲክ ማቴሪያላቸውን በመጠቀም ሁሉንም ክላስፋይ የምናደርግበት ሜካኒዝም ነው። ስለዚህ ትሪ ኦፍ ላይፍ ስንል ኤግዛክትሊ ይሄ ከመጽሐፋቸው የተወሰደ ነው። ኤግዛክትሊ ትሪ ወይም ዛፍ የሚመስል ፒክቸር ደግሞ እኔ ላሳያችሁ። ልክ ይሄንን ፒክቸር በምትወስዱበት ጊዜ ልክ በዚህ ሳይድ ያለው በሰማት ወደ ብሉ ከለር የሆነው ባክቴሪያዎች ናቸው፣ ዶሜን ኦፍ ባክቴሪያ ማለት ነው። ስለዚህ ይሄንን ላይን ተከትለን ስንሄድ ኦልሞስት 1 2 3 4 5 6 7 8 9 እዚህ ጋር ዘጠኝ የሆኑ ላይኖች እናያለን ወይም ብራንቾች እናያለን። እነዚህ ዘጠኙ ምኖች ናቸው? ባክቴሪያዎች ናቸው። እዚህ ጋር ደግሞ በዲፕ ግሪን ከለር ያሉት ደግሞ አርኪያዎች ናቸው። ስለዚህ አርኪያ ስንል ልክ እዚህ ጋር ሃሎፋይል አሉ፣ ሜታኖሳርሲን ያሉ፣ ሜታኖ ባክቴሪያ አሉ፣ ሜታኖኮከስ። ልክ እነዚህ 1 2 3 4 5 6 7 ሰባቱ ማለት ነው። ኢዩካሪያ ስንል ደግሞ በዚህ ሳይድ በግሪን ከለር ያሉት ማለት ነው። ስለዚህ ፈንገሶችን፣ ፕላንቶችን፣ አኒማል ኦልሬዲ ፕሮቶዞዋዎች፣ ሁሉንም ኦልሞስት ኢዩካሪዮቲክ የሆኑ ሴሎች ኢዩካሪያ ውስጥ ይመደባሉ ወይም ዶሜን ኦፍ ኢዩካሪያ እንላቸዋለን። ናው ሉክ
እዚህ ጋር እንደምታዩት እንግዲህ እነዚህ ቅርንጫፎች ናቸው የዛፍ ቅርንጫፎች ናቸው ወይም ትሪ ኦፍ ላይፍ የምንለው ልክ ዛፍ አለ ዛፍ እንደምታውቁት ግንድ አለው ስለዚህ ግንዱ አንድ ይሆንና ቅርንጫፎቹ ጋር ስንመር ግን በጣም ብዙ ናቸው አይደለም ስለዚህ እዚህ ጋር ያለው እስከ ተወሰነ ቦታ ድረስ ሁሉም ኮመን የሆነ ወይም አንድ ግንድ አላቸው ከዛ በኋላ ግን በተለያየ አስፔክት ዳይቨርጅ አደረጉ ስለዚህ እቺ ስፔሲፊካሊ ሁሉም ቅርንጫፎች ዳይቨርጅ የሆኑባት ስፔሲፊክ የሆነችዋ ኤሪያ ምን ትባላለች this is known as ሉካ ትባላለች ሉካ ማለት አብሪቬሽን ወይም ደግሞ ምህጻረ ቃል ሲሆን l ማለት last u universal c common a ancestor ማለት ነው ስለዚህ last universal common ancestor ማለት ነው የሁሉም ሴሎች ወይም domain of life የመጀመሪያ ኮመን የሆነ አንሲስተር ነበራቸው ዘን ከዛ አንሲስተር ነው ዳይቨርጅ ያደረጉ ተብሎ የሚታሰበው ማለት ነው በፋይሎጄኔቲክ ክላሲፊኬሽን ስለዚህ ፋይሎጄኔቲክ ክላሲፊኬሽን ወይም ትሪ ኦፍ ላይፍ እንዴት ነው ኮንስትራክት የሆነው ስንል ኦልሞስት የራይቦዞምን ስፔሲፊካሊ ደግሞ ስሞል ሳብ ዩኒትስ ኦፍ ራይቦዞማል አርኤንኤን በመጠቀም ነው ማለት ስለዚህ ምን ተብላችሁ በትጠየቁ ትሪ ኦፍ ላይፍ ኢዝ ኮንስትራክትድ by using a analyzing of small subunit b analyzing of large subunit እያለ ቢዘረዝር ምን ትላላችሁ ማለት ነው የናንተ መልስ small subunit of ribosomal rna ነው ማለት ነው ይሄንን ምን ማለት እንደሆነ small subunit ribosomal rna ምን ማለት እንደሆነ እስኪ ፒክቸሪያሊ እንይ እንደምታስታውሱት ፕሮካሪዮቲክ ሴሎችም ዩካሪዮቲክ ሴሎችም ምን አላቸው ራይቦዞም አላቸው ስለዚህ የፕሮካሪዮቲክ ራይቦዞም ሰድመንቴሽን ዩኒታቸው ስንት ነው 70s ነው የዩካሪዮቲኮች ደግሞ ስንት s ነው ወይም ሲድበርግስ ዩኒት ነው 80s ነው s ማለት ሲድበርግስ ዩኒት ወይም ሰድመንቴሽን ማለት ነው ስለዚህ እዚህ ስትራክቸር ላይ እንደምታዩት ይሄ የምን ስትራክቸር ነው የራይቦዞም ስትራክቸር ነው እዚህም የራይቦዞም ስትራክቸር ነው ስለዚህ ራይቦዞም ከምንና ከምን የተሰራ ነው ብትባሉ ከምንና ከምን የተሰራ ነው ትላላችሁ ጎበዝ አንደኛው ከፕሮቲን ነው ሁለተኛው ከአርኤንኤ ስለዚህ ራይቦዞም የተሰራው ከአርኤንኤ እና ከፕሮቲን ነው ማለት ነው እዚህ ስትራክቸር ላይ እንደምታዩት ወይም እዚህ ፒክቸር ላይ እንደምታዩት ሁለት ዩኒቶች አሉ አንደኛው በቶፕ ላይ የምናገኘው በሳይዙ ከፍ ያለ ነው ላርጅ ዩኒት እንለዋለን አት ቦተም ላይ ያለው ደግሞ በሳይዙ ትንሽ ስለሆነ ስሞል ሳብ ዩኒት እንላለን እዩካሪዮቲክ ሴሎችም ጋር እንዲሁ ስለዚህ ላርጅ ሳብ ዩኒት አለ ስሞል ሳብ ዩኒት አለ ላርጅ ሳብ ዩኒቱ ከምን ከምን የተሰራ ነው አንደኛ 23s 5s ራይቦዞማል አርኤን ያለው ፕላስ 34 ፕሮቲን በውስጡ ይዟል ስሞል ሳብ ዩኒቱ ጋር ወይም 30s ጋር ስንመጣ 16s አርኤን ይዟል ፕላስ ቱዛት 21 ፕሮቲኖች እዚህ ውስጥ እናገኛለን ማለት ነው ልክ እዩካሪዮቲኮችም ጋር ስንመጣ 60s ወይም ላርጅ ዩኒቱ ጋር ስንመጣ 28s 5.8s ወይም ሲድበርግስ ዩኒት እና 5s ራይቦዞማል አርኤንኤ ያለው ፕላስ ፕሮቲን ጋር ስንመጣ ደግሞ 45 ፕሮቲኖች አሉ። ስሞል ዩኒቱ ጋር ስንመጣ 18s አርኤንኤ ያለው እና 30 ፕሮቲን አለው ማለት ነው። አሁን ለፋይሎጄኔቲክ ክላሲፊኬሽን ከዚህ ውስጥ ስሞል ሳብ ዩኒቱ ላይ ነው ፎከስ የምናደርገው ማለት ነው። ስለዚህ ፕሮካሪዮቲክ ውስጥ የምናገኘው ስሞል ሳብ ዩኒትስ ኦፍ አርኤንኤ ማን ነው ማለት ነው 16s አርኤንኤ ነው ማለት ነው ለዩካሪዮቲኮች ደግሞ ማን ነው 18s አርኤንኤ ይሆናል ማለት ነው እነዚህ የተጠቀምንበት ብዙ ምክንያቶች አሉ ከነዚህ ውስጥ አንደኛው ኦሬዲ እነዚህ 16s አርኤንኤ የምንለውና 18s አርኤንኤ የምንለው ዩኒቨርሳሊ ሁሉም ሴል ውስጥ ይገኛሉ ሁለተኛ ለስ ወይም ደግሞ ኖ ሚቹዌሽን ቴክስ ፕሌስ ሚቹዌሽን ወይም ደግሞ ሚስቴክ ብዙ ጊዜ አይሰራበትም ፕላስ በቂ የሆነ ኢንፎርሜሽን ወይም ለአናሊሲስ እዚህ ውስጥ እናገኛለን ማለት ነው ስለዚህ በዚህ አስፔክት ምን እንጠቀማለን ማለት ነው ፋይሎጄኔቲክ ትሪን ኮንስትራክት ለማድረግ የምንጠቀምበት የጄኔቲክ ማቴሪያል አይነት ስሞል ሳብ ዩኒትስ ኦፍ ራይቦዞማል አርኤንኤ ነው ስፔሲፊካሊ ማን ነው ብትባሉ ከስሞል ሳብ ዩኒት አርኤንኤ ውስጥ 16s አርኤንኤ እና ለዩካሪዮቲኮች ሲሆን ደግሞ 18s አርኤንኤ ነው ማለት ነው።